እስኪ አንድ ሰው ጮክ ብሎ ጥምቀት ይበል እስቲ ዛሬ የምገልጠው ሰማያዊ እውነት አለ ባኖይንቲንግ ቲቪ ቻናል የምታዩ ያኖይንቲንግ ቲቪ ቻናል ወዳጆች በተለያየ ዓለም ያላችሁ ይህንን እውነት ስትሰሙ እግዚአብሔር አምላክ በርግጥ እውነተኛ የክርስቶስ ተከታይ ያደርጋችኋል በዚህ እግዚአብሔር ቃል ውስጥ ራእይ ምዕራፍ 22 ላይ ከቁጥር 18 እስከ 19 እንደዚህ ብሎ ይናገራል በዚህ መጽሐፍ የተጻፉትን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ ማንንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል ይላል ለገና 19 ላይ ማንንም በዚህ መጽሐፍ ትንቢት የተጻፉትን ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎለዋል መንፈሳዊ የሆኑ ሰማያዊ የሆኑ እውነቶችን ስናገር ከዚህ መጽሐፍ አንጻር ብቻ መናገር አለብኝ እዚህ ላይ የኔን ተረት ብጨምር ከባድ አደጋ ውስጥ ወድቃለሁ እዚህ ላይ የሆነ ሰዎችን ታሪክ ብጨምር ከባድ አደጋ ውስጥ ወድቃለሁ ይሄ መጽሐፍ ብቻውን ሙሉ ነው በቂ ነው ለዚህ ቃል አጨብጭቡ እስቲ እኛ በወንጌል አማኞች ወይም በወንጌል የዳንን ሰዎች ይሄንን የጥምቀት ሐሳብ እግዚአብሔር ቃል እንዴት እናየዋለን ይሄንን እናገራለን ስለዚህ በዚህ መጽሐፍ ላይ ስለ ጥምቀት ተጽፏል በዚህ ቃል ላይ ስንጀምር ገና ለናነሳ የሚገባው ማን ነው የሚጠመቀው ሁለተኛ የጥምቀት እውነተኛ ሐሳብ ምንድነው ሶስተኛው ኢየሱስ ክርስቶስ ለምን ተጠመቀ ማን ነው የሚጠመቀው የሚጠመቀው ሰው ማን በክርስቶስ ኢየሱስ አምኖ የዳነ ሰው ወይም born again ሆኖ ዳግም የተወለደ ሰው ሁሉ ሊጠመቅ ይገባል መጽሐፍ ቅዱስ እንድንጠመቅ የሚፈልገው ዳግም የተወለዱ በክርስቶስ ኢየሱስ አዳኝነትና ጌትነት አምነው ወደ ፍቅሩ ልጅ መንግስት የፈለሱ ሁሉ ይጠመቃሉ መጽሐፍ ቅዱስ ስለ ፍጥረት ሲናገር ዘፍጥረት ምዕራፍ 2 ቁጥር 7 እና 8 ስለ ፍጥረቱ ብናይ እንደዚህ ይላል እግዚአብሔር አምላክ ሰውን ከምድር አፈር አበጀው በአፍንጫውም የህይወት እስትንፋስ እፍ አለበት ሰውም ሕያው ነፍስ ያለው ሆነ ይልና ቁጥር 8 ላይ እግዚአብሔር አምላክ በምስራቅ በኤደን ገነት ተከለ የፈጠረውንም ሰው ከዚያ አኖረው ይላል ፈጠረው ይልና ከዛስ ለዛውም ሲፈጥረው ህፃን ትንሽ የሚጠባ አርጎ አይደል እንደኔ ሙሉ ሰው ሆኖ በመጀመሪያ ተፈጠረ በቃ ሌላ ነገር የለም በወንጌል አማኞች በእኛ ቤተክርስቲያን በእውነተኛ የእግዚአብሔር ቅዱስ ቃል አስተሳሰብ ህፃናት አይጠመቁም ለምንድን ነው የማይጠመቁት አንደኛ እግዚአብሔር በቃሉ ሲናገር ባመኑ ጊዜ ተጠመቁ ብሎ በሐዋርያት ሥራ ምዕራፍ 8 ቁጥር 12 ላይ ይናገራል ለማመን ምን ያስፈልጋል ኖሌጅ ወይም ዕውቀት ያስፈልጋል ሰው ሳያውቅ ምን ያምናል እምነት ወይም ማመን መዳን ወይም በክርስቶስ ኢየሱስ ክርስቶስን ወይም ክርስቶስን ተከትሎ መኖር ማመን ምን ማለት እንደሆነ ካላወቁ ስለማናጠምቃቸው እድሜያቸው ለማመን ወይም ለማወቅ በቂስ ከመሆን ይተበቃሉ መጽሐፍ ቅዱስም በሐዋርያት ሥራ ምዕራፍ 8 ርኩሳን መናፍስ በታላቅ ድምጽ እየጮሁ ከብዙ ሰዎች ላይ ይወጡ ነበርና ብዙ ሰዎች ሽባዎችም አንካሶችም ተፈወሱ በዛችም ከተማ ታላቅ ደስታ ሆነ ይልና ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየተነቆለ የሰማርያንም ወገን ያስገረመ ደግሞ በከተማ ነበር ከታናናሾችም ጀምሮ እስከ ታላላቆቹ ድረስ ታላቅ የእግዚአብሔር ኃይል ነው እያሉ ሁሉ ያደምጡት ነበር ከብዙ ዘመንም ጀምሮ በጥንቆላ ያስገረማቸው ያዳምጡትም ነበር ነገር ግን ለና ቁጥር 12 ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስም እየሰበከላቸው ፊሊጶስ ስን ባመኑት ጊዜ ወንዶችና ሴቶች ምናሉ ተጠመቁ ባመናችሁ ጊዜ የግዴታ መጠመቅ አለባችሁ ለምን መጽሐፍ ቅዱስ ባመኑ ጊዜ መጠመቅ አለባችሁ ስለሚል ሌላው የመጽሐፍ ቅዱስ ሐሳብ በቦርናገን በመወለድ ጊዜ ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ 7 ድረስ ያለውን ቃል ብታዩ ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚሉት አንድ ሰው ነበረ እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከርሱ ጋር ከሆነ በቀር አንተ የምታደርገውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል ሁለተኛ ወደ እናቱ ማጸን ገብቶ ሊወለድ ዘንድ
ይችላልና ኢየሱስም መለሰ እንዲህ ሲል እነት እነት ለሃለው ሰው ከውሃና ከመንፈስ ካል ተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ከስጋ የተወለደ ስጋ ነው ከመንፈስም የተወለደ መንፈስ ነው ዳግመኛ ልትወለዱ ያስፈልጋችኋል ስላል አታድንቅ ይላል ስለ born again ወይም ዳግም ስለመወለድ ይነግሯል ሰው አለና ከውሃና ከመንፈስ ሊወለድ ይገባዋል ሲል በዚያውም ስለ ጥምቀት ነገረው ነገር ግን ከውሃና ከመንፈስ ቅዱስ መወለድ ዳግም መወለድ እንደሆነ እግዚአብሔር ቃል ይናገራል ሁለተኛው ሐሳብ ደግሞ ይሄን ደግሞ ዘሌዋውያን ምዕራፍ 12 ከቁጥር 1 ጀምሮ እስከ 7 ድረስ ያለውን ቃል አነባለሁ እግዚአብሔር ሙሴን እንዲህ ብሎ ተናገረው ለእስራኤል ልጆች እንዲህ ብለ ነገራቸው ሴት ብትገረዝ ወንድ ልጅም ብትወልድ 7 ቀን ያህል የረከሰች ናት 7 ቀን ያህል ምን ያለች ናት የረከሰች ናት ከዛስ እንደ ህመሟም መርገም ወራት ትረክሳለች በ8ኛው ቀን ልጁ ከስጋው ሸለፈት ይገረዝ ከደሞም እስክትነጻ 33 ቀን ትቀመጥ የመንጻቷ ቀንም እስኪፈጸም ድረስ የተቀደሰ ነገር አትንካ ወደ መቅደስም አትግባ ስንት ቀን 33 እና 7 ምን ስትወልድ ነው ግን ወንድ ልጅ ስትወልድ ቤተ መቅደስ ከመሄዷ በፊት 7 ቀን የረከሰች ናት 33 ቀን ደግሞ የመንጻቷ ጊዜ እስከሚመጣ ድረስ በቤት ትቀመጥ ስንት ቀን 33 እና ስንት 7 ስንት ቀን ሆነ አንድ ላይ 40 ኦኬ ከዛ ሴት ልጅም ብትወልድ እንደ መርገሟ ውረት 2 ሳምንት ያህል የረከሰች ናት ሴት ከወለደች ስንት ሳምንት ስንት ነው 2 ሳምንት 14 ቀን ከደሞ አስክትነጻ ድረስ 66 ቀን ተቀመጠ የመንጻቷ ውራትም ከተፈጸመ ጊዜ ለወንድ ልጅ ወይም ለሴት ልጅ የአንድ አመት ጠቦት ለሚቃጠል መስዋዕት የርግብ ግልገል ወይም ዋኖስ ለኃጢአት መስዋዕት ወደ መገናኛው ድንኳን ደጃፍ ወደ ካህኑ ታምጣ እርሷን በእግዚአብሔር ፊት ያቀርበዋል ያስተሰርየዋል ከደሞም ፈሳሽ ተነጻነች ወንድ ወይም ሴት ለምትወልድ ሴት ህጉ ይሄ ነው ከዛ በኋላ ስታነቡ ወደ መቅደስ ለዛውም የኦሪት ህግ ነው ይዛት ሂድ ትጠመቅ ይላል ታስጠምቅ ይላል ታዲያ ለምንድን ነው የምጨምርበት እዚህ ሶስተኛው ደግሞ ክርስቶስ በመስቀል ላይ ተሰቀለ ሞተ ተቀበረ ይላል መጽሐፍ ሲናገር በሶስተኛው ቀን ምን አለ ይላል ተነሳ ይላል እርሱ በመስቀል ላይ የሰራውን ሥራ አምነን እንደሆነ ለኛ ስጋው ዓለም ተሰቅሎ እኛን ከአብ ጋር አስታርቆ እንደሆነ ሞቱን ለመመሳሰል ትንሳኤውን ለመመሳሰል በሮሜ ምዕራፍ 6 ከቁጥር 1 ጀምሮ እስከ 6 ድረስ ስታነቡ ይሄንን ቃል ታገኛላችሁ አላማውን ነው የሚነግራችሁ እንግዲህ ምን እንላለን ጸጋ እንዲበዛ በኃጢያት ጸንተን እንኖር አይደለም ለኃጢያት የሞትን እኛ ወደፊት እንዴት አድርገን በርሱ እንኖራለን ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቀን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቀን አታውቁምን እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከርሱ ጋራ ተቀበርን ሞቱንም በሚመስል ሞት ከርሱ ጋራ ከተባበርን ትንሳኤን በሚመስል ትንሳኤ ደግሞ ከርሱ ጋራ እንተባበራለን ልክ አንድ ሰው በጥምቀት ውሃ ውስጥ ሲዘፈቅ ልክ እንደ ክርስቶስ ተቀበረ ማለት ነው ልክ ደግሞ ከውሃ ውስጥ ተዘፍቆ ሲወጣ ትንሳኤን በሚመስል ትንሳኤ ከክርስቶስ ትንሳኤ ጋር ወይም በአዲስ ሕይወት ለመመላለስ በትንሳኤ ተነሳ ማለት ነው በንጹህ በቅድስና እንድትኖር ህይወትን አንድ ብላ ትጀምራለች የጥምቀት ሐሳብ ይሄ ነው ስለዚህ ጥምቀት የሚለው ያማርኛው ትርጉም የተፈታው ከእንግሊዘኛው እንግሊዘኛው ደግሞ ከግሪክኛው ተወስዶ ነው የግሪክኛው ቃል ምን ይላል ባፕቲዞ ይለዋል ባፕቲዞ ማለት መዘፈቅ ከውሃ በታች መሆን ማለት ነው ያንንም ደግሞ በአማርኛ ሲፈታ ጥምቀት ይባላል ሰው ተጠመቀ የሚባለው ከውሃ በታች ሲዘፈቅ ኢየሱስ ልክ እንደዚህ ከውሃ በታች ተዘፍቆ ተጠመቀ ስለዚህ ጥምቀት ደግሞ ስንት ነው አለ አንድ ነው አለ አንድ ጊዜ ከተጠመቀን በኋላ የማንደግመው እንደሆነ የእግዚአብሔር ቃል ሲናገር አንድ ጥምቀት አንድ አምላክ አንድ እግዚአብሔር አንድ ጌታ አንድ መንፈስ አለ ብሏል ኢየሱስ ክርስቶስ ደግሞ በስንት አመቱ ተጠመቀ ይላል በ30 አመት አዳም ግን በ30 አመቱ ከኤደን እንደተባረረ እዚህ መጽሐፍ ቅዱስ ላይ ያገኘ ሰው አለ እዚህ ውስጥ አዳም ከኤደን የተባረረው መቼ ነው ምን ባረገ ጊዜ ነው ኃጢያት በሰራ ጊዜ ነው በስንተኛ አመቱ አልተጻፈም በግምትም አላስገባም በምንም አላስገባም ይሄን ቃል ከጥምቀት ጋር ለማገናኘት ይቻላል አይቻልም
ኢየሱስ ክርስቶስ በ30 አመቱ ለምን ነው የተጠመቀው ካላችሁ ኢየሱስ ክርስቶስ የተጠመቀበት ዋነኛ ምክንያት መጀመሪያ ጽድቅን ሁሉ እንፈጽም ዘንድ ይገባናል አለ። እንደውም ዮሐንስ እንዴት ጌታ የምትሆን አንተን የጫማውን እግር እንኳን ለፈታ የማይገባኝ እኔ ታናሽ ሰው አንተን አጠምቃለሁ ሲል ኦኦ በሰማይ ስራት እንደለም ጽድቅን ሁሉ እንፈጽም ዘንድ ይገባናል። ኢየሱስም ይጠመቅ ዘንድ ከሁሉ ኋላ ምን አለ ይላል ተሰለፈ ይላል በሰልፍ። ከዛስ ጽድቅን ለመፈጸም ከሆነ አንደኛው ሁለተኛው ኢየሱስ የተጠመቀው ጥምቀት ወደ አገልግሎት ወይም ወደ መንፈሱ እልውና ወደ መንፈሱ ዓለም ኢንተር ለማድረግ ኢየሱስ ተጠመቀ ለመግባት። እንዴት ብትሉኝ ኢየሱስም ተጠምቆ ከውሃውስ ተወጣ በኋላ ሰማያት ምን አሉ ይላል ተከፈቱ። የእግዚአብሔርም ድምጽ የሞደው ልጅ እርሱ ነውና እርሱን ስሙት አለ። መንፈስም በርግብ አምሳል ምን አለበት ወርዶ በትከሻው ላይ ተቀመጠበት። እግዚአብሔር በውሃውስ የሰወረው አንዳች ክብር አለ። ከዘፍጥረት መጀመሪያ የእግዚአብሔር መንፈስ በውሃ ላይ ሰፎ ውሃ ውስጥ እግዚአብሔር አምላክ እንድንጠመቅ የፈለገው ኢምፓወር ለማድረግም ደርዛለ ኢምፓወርመንት። ልክ ሲጠመቁ ወደ መንፈስ ዓለም የሚገቡ ብዙ ሰዎች አሉ። በትክክል ማውቂያል እዚህም ሳጠምቅ እንደዚህ ሆኗል። የጥምቀት ሐሳብ ይሄ ወገኖቼ እንዳትስቱ ተጠምቃችኋል። ያ ጥምቀት አንድ ነው። በዚህ ጥምቀት ጽድቅን ፈጽማችኋል። ከውሃ ተወልዳችኋል። አለቀ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።